በሀገራችን የኮቪድ-19 ቫይረስ ከጊዜ ወደ ጊዜ ስርጭቱ እየተስፋፋ በጽኑ የታመሙ ወገኖቻችን እየበረከቱ የሟቾች ቁጥርም እንዲሁ እየጨመረ ቢመጣም በአንጻሩ ደግሞ እንደ ሁሌው የህብረተሰቡ መዘናጋት ተደጋግሞ ቢነገርም እኛም በቸልተኝነታችን ቫይረሱም በገዳይነቱ ቀጥሏል። አንዳንዶቻችን መስማት የሰለቸን ኮቪድ-19 እሱ ግን መግደል አልሰለቸውም። ከየትኛውም ጊዜ በላይ ጥንቃቄ የሚያስፈልገን ወቅት ላይ ደርሰናልና እንጠንቀቅ በሚል በጤና ሚኒስቴር አማካኝነት ለስድስት ወራት የሚዘልቅ ቫይረሱን የመከላከልና የመቆጣጠር ንቅናቄ ተጀምሯል። የዚህ ንቅናቄ አንድ አካል የሆነው እንድናገለግሎ ማስኮን ያድርጉ መርሃ ግብር ማስጀመሪያም በመዲናችን አዲስ አበባ ከፍተኛ የመንግስት ባለስልጣናትና አመራሮች በተገኙበት ተካሂዷል። በመድረኩ እንደተነገረውም ሁሉንም የመከላከያ መንገዶች መተግበር እንዳለ ሆኖ ማስክን በአገልግሎት መስጫ ተቋማትና ህዝብ በሚሰበሰብባቸው የተለያዩ ቦታዎች ሁሉ በአግባቡና 100% በመጠቀም ስርጭቱን ማስቆም እንደሚገባ ተገልጿል። እኛም በመድረኩ ከተነሱ ሀሳቦች የተወሰኑትን ትሰሟቸው ዘንድ እንደሚከተለው አዘጋጅተንላቸዋል። መንግስትና ህዝቡ በሽታውን ለመከላከል የሚችለውን ሁሉ ቢያደርግም የቫይረሱን ስርጭት ሊገታው አልቻለም። የህዝቡን ጥረት የምንፈልገውን ፍሬ አላስገኝም። የቅርብ ጊዜ መረጃዎችን ስናይ ስርጭቱ በመዲናችንም ሆነ በሌሎች አካባቢዎች እንዲያውም እየተባባሰ በመሄድ ላይ ይገኛል። በቀን አንድና ሁለት ሰው በቫይረስ እንደተያዘ የምንሰማበት ጊዜ አልፎ በየቀኑ 400ና 500 ሰው መያዙ የሚታወቅበት አስፈሪ ጊዜ ላይ ደርሰናል። ነገር ግን ይህ ባለበት ሁኔታ ግን እንደ ሀገር ደግሞ የበሽታውን ክብደት እና ያለውን የመከላከል ስራ ወደኋላ የማለት ሁኔታዎች ግን በስፋት በአዲስ አበባም ሆነ በሁሉም የሀገራችን ክፍሎች እየተስተዋሉ ይገኛል። ይሄ ቁጥር እንግዲህ አንዳንዶች ሲከራከሩ ከሌላው ዓለም ጋር ሲወዳደር ያን ያህል ከባድ አይደለም፣ ብዙ ክብደት ያን ያህል መስጠት የለብንም የሚሉ አሉ። ነገር ግን የሰው ልጅ ህይወት ቁጥር እንዳልሆነ ሁላችንም የምንስማማ ይመስለኛል። አንድም ህይወት መከላከል በምንችለው ምክንያት ማለፍ የለበትም። አንድ ህይወት ከአንድ ሰው ህይወት በላይ ነው፣ ቤተሰብ ማለት ነው። ሰው ሰራሽ የመተንፈሻ መሳሪያዎቻችን ሁሉ በበሽተኞች ተይዘው በወረርሽኙ የተጎዱ ሌሎች ህመምተኞች የመንተፈሻ መሳሪያዎቹን ለማግኘት ስቃያቸውን ችለው ወረፋ የሚጠብቁበት ጊዜ ላይ ነው የምንገኘው። የጽኑ ህመምተኞች አልጋዎቻችን ሁሉ በታማሚዎች ተይዘዋል። ወገኖቻችን በየቦታው በበሽታው እየተሰቃየ ነው። ወላጅ ቤተሰብ፣ ወዳጅ ዘመድ የሚወደውን እያጣ ነው። ዳሰሳ ጥናቶችም እንደሚያሳዩ የፌስ ማስክ አጠቃቀማችን፣ አካላዊ ርቀታችንን አጠባበቃችን በፊት ከነበረበት 75% በጣም አሽቆልቁሎ ወደ 54% የደረሰበት ሁኔታ ነው ያለው። የበሽታው ስርጭት እጅግ እየተስፋፋ እንደሆነና በጽኑ የሚታመሙ ህሙማንም በጣም እየጨመሩ ለእነሱ የሚሆኑ የአገልግሎት መስጫ ተቋማት፣ ለእነሱ የሚያስፈልጉ የአርቲፊሻል መተንፈሻ መሳሪያዎችም እጥረት እየገጠመን እንደሆነ በደንብ ልብ ሊባል የሚገባው ነው። ይህንንም ንቅናቄ በምናደርግበት ጊዜ ዓላማ አድርገናቸው የተነሳ ናቸው። በትምህርት ቤቶች፣ በዩኒቨርሲቲዎች፣ በአገልግሎት ሰጪ ተቋማት ማስክ 100% መጠቀም አለብን የሚል እሳቤ ይዘን የተነሳ ነው። ከዚህም ባሻገር ህዝቡ የሚበዛባቸው ቦታዎች ገበያ አካባቢ፣ ሃይማኖት ተቋማት ላይ እና በየአገልግሎት ሜድ በየመግቡ አውራ ጎዳናዎቻችን ላይ እስከ 75% የህብረተሰብ ክፍል ማስክ መጠቀም አለበት። አካላዊ ርቀቱን መጠበቅ ይኖርበታል። እንዲሁም በየተቋማቶቻችን የጀመርነው ከዚህ በፊት እያደረግን የነበርነውን የእጅ መታጠብና ሰርቪሱ እንዲኖር የማድረግ ስራ መሰራት ይኖርበታል። በየጊዜው ከምናደርጋቸው ምርመራዎች ቢያንስ እስከ 10% የሚሆኑት ፖዘቲቭ እየሆኑ ነው። ይሄ እንግዲህ በዓለም ጤና ድርጅት የሪስክ ስኬል ሲታይ ከፍተኛ ሪስክ የሚባል ተርታ ውስጥ የሚያሰልፈን ነው። ስለዚህ ይሄ በሽታ እንግዲህ እንደ ሀገርም ሆነ እንደ ዓለም እስከምንሻገረው ድረስ አስቸጋሪና አሰልችም ቢሆኑ የመከላከል ዘዴዎቹን እየተገበርን ግን በጋራ መጓዝ ግን የግድ የሚለን ይሆናል። ይሄ ኃላፊነት እንግዲህ በግለሰቦች የሚጀምር በቤተሰቦች የሚጀምር
ነገር ግን በሁሉም ደረጃ ያለው በተለይ በአመራሮች እና ተቋማት ትልቅ ኃላፊነት የሚኖርባቸው ይሆናል። ምእመናንና ምእመናት አምልኮተ ስርዓት በምንፈጽምበት ጊዜ ታላላቅ ሃይማኖታዊ በዓላት በምናከብርበት ቦታዎች በቅርቡም በሚከበረው በዓለም ቅርስነት የተመዘገበውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ዘንድ በታላቅ ድምቀት የሚከበረው የጥምቀት በዓል በዓልን ጨምሮ በምናደርገው ሃይማኖታዊ ስርዓት ርቀታችንን ጠብቀን ያፍና ያፍንጫ መሸፈኛ በመጠቀም እና የእጅ ንጽህናን በመጠበቅ በተጨማሪም ከጤና ባለሙያዎች የሚሰጡ መመሪያዎችን በመከተል እንድንፈጽም አባታዊ ምክራችንን እንለግሳለን። ድሮ ቢያንስ ተጫወትና በቃት አለ እንደዚህ። አሁን መጫወት ቀርቶ እንደዚህ ሲሆን በጣም መጠጋጋቱ ከፍተኛ ነው። ሁለተኛ ስናስነጥስ ወዴት ነው የምናደርገው ብለናል። ቀናችን ላይ የምናስነጥሰው እሱን ነው እንግዲህ ሰላምታ እየተሰጣጠንበት ያለው። እሱ ደግሞ የመቀባበል ነገር ሊያመጣ ይችላል ማለት ነው። ስለዚህ ይህን ሰላምታ ትተን ፍቅራችንን የምናሳይበትን ይሄ መጀመሪያ የነበረውን ሰላምታ እንድንመልስ ይጠይቃለሁ።